ያሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብንበት ቦታ እንድንደርስ የባሽ ከርከር ብቃት ልምዱ የበላችው ከቷት እንዱ ካደዛሽ እስካልኮርቅን እናሽ ከክር ተጠቅቀን ድካም እንቅልፍ ሀሳቢዞ ባለማችን የትራፊክ እንቅስቃሴን በተመለከተ ሰው አልባ ተሽከርካሪ ተመርቶ ብቻውን መንቀሳቀስ እንዲችል ተደርጎ ስራ ጀምሯል። የቴክኖሎጂዎች መዘመን ዛሬ ላይ አካል ጉዳተኞች ተሽከርካሪን እንደየጉዳት አይነታቸው እንዲስማማ ተደርጎ እየተሰራና እያሽከረከሩ ይገኛሉ። በአለማችን ላይ እየተተገበሩ ከሚገኙ ቴክኖሎጂዎች ተሞክሮ በመነሳት ከሀገራችን ነባራዊ ሁኔታ ጋር በመስማማትና ግንዛቤ በመፍጠር በቅርብ አመታት ውስጥ አካል ጉዳተኞች ተሽከርካሪን እንዲያሽከረክሩ ተፈቅዶ የብቃት ማረጋገጫ በመውሰድ እያሽከረከሩ ናቸው። የአደጋ አድራሽነታቸውም ሲታይ ዝቅተኛ እንደሆነና ምንም በሚባል ደረጃ መሆኑን መረጃዎች አመላክታሉ። ሰላም ጤና ይስጥልን ውድ ተመልካቾቻችን። ፕሮግራማችን በትራፊክ ደህንነት ላይ አትኩሮ እንደማይቀርብ ሁሉ በዛሬው ዝግጅታችን በመንገድ ደህንነትና ማየት በተሳናቸው ወገኖቻችን የሚጠቀሙትን የነጭ በትርን ቀን አስመልክቶ በተዘጋጀው ውይይት ላይ የዝግጅት ክፍላችን ተገኝቶ አንድ መሰናዶ ወደ እናንተ ይዞ ቀርቧል። እንድትከታተሉን በአክብሮት እንጋብዛለን። የተባበሩት መንግስታት የአካል ጉዳተኞች መብት ለማስጠበቅ የወጣውን ህግ በርካታ ሀገሮች ስምምነቱን ፈርመዋል። ስምምነቱን ከፈረሙ ሀገራት መካከል ኢትዮጵያ አንዷ ፈራሚ ሀገር ናት። ሀገራት ህግ ማውጣታቸውና መፈረማቸው ብቻ ሳይሆን በጉዳዩ ላይ ትኩረት አድርገው መስራትና የወጣውን ህግ መፈጸም ላይ ችግሮች እንዳሉባቸው ይነገራል። አካል ጉዳተኝነትና አይነ ስውርነት በተፈጥሮ ከመጣው በዘለለ በአጋጣሚ በአደጋ ወይም በበሽታ ሊከሰት የሚችል መሆኑን እየተመለከትን እንገኛለን። ለዚህም እንደማሳያ የጋዜጠኛ ሰለሞን ታምሩን ታሪክ እንደመነሻ ልጠቀም። ከጊዜ በኋላ ነው አይነ ስውር የሆንኩት። 2002 ላይ ነው አይነ ስውር የሆንኩት። የኔ ማርፋን ሲንድሮም የተባለ ዲስኦርደር ቲሹ ሲሉታል እነሱ። እንደዚህ ዝም ብለን ግን በግርድፉ በሌንስና በሬቲና መካከል ያሉ ደም ስሮች በተፈጥሯቸው ስላልነበሩ ሌንሱና ሬቲናው ከጊዜ በኋላ ቦታውን ቀየረ። እንግዲህ እስከ 2002 ወይም ደግሞ እስከ 9ኛ ክፍል እያየሁ ነው የተማርኩት። ከዛ በኋላ ነው አይነ ስውርነት ደግሞ ትምህርቴን ቀጥዬ ከአዲስ አበባ ዩኒቨርሲቲ መጀመሪያ ዲግሪ በሶሻል ወርክ ያስኩት። አይነ ስውርነትንና አካል ጉዳተኝነትን ከሚያስከትሉት አንዱ የሆነው የመንገድ ላይ ትራፊክ አደጋ ነው። በየለቱ ከሚደርሱ አደጋዎች አንጻር ዛሬ ጤነኛ የነበርን ሰዎች መቼ አደጋ ደርሶብን አካል ጉዳተኛ እንደምንሆን እርግጠኛ አይደለንም። በፊት አካል ጉዳተኛና አካል ጉዳተኛ ያልሆነው እየተባለ ይገለጽ ነበር። አሁን አካል ጉዳተኛና ለጊዜው አካል ጉዳተኛ ያልሆነ፣ ምክንያቱም ምንም መተማመኛ ስለሌለው ማለት ነው። እኔ በዚያው እንደ ጋዜጠኝነት ላለፉት 6 አመታት ሬዲዮ ላይ ስሰራ ከገጠሙኝ መካከል የገዛው ጫማ ጠቦት አካል ጉዳተኛ የሆነ ሰው አውቃለሁ። እንግዲህ ይሄ በጣም ቀላሉ በህይወት ውስጥ ሊገጠም የሚችል ገጠመኝ ነውና ጧት አናግሬያቸው ከሰዓት በመኪና አደጋ ምክንያት አካል ጉዳተኛ የሆኑ ሰዎች አውቃለሁ። እንደዚህ በጣም ተደጋጋሚ በጣም የቅርብ ምንላቸው እዛው ሰፈር ውስጥ እኛ ስናድግ የራሳችን ጓደኛ ድንገት በመኪና አደጋ ተገጭቶ የተወሰነ ጊዜ ቢሆንም አካል ጉዳተኛ ሆኖ ያውቃልና በተለይ በትራፊክ አደጋ ምክንያት የሚደርሰው አካል ጉዳት በጣም ከፍተኛ ነው። አመታዊ መረጃዎቹን ሁሉ ስመለከታቸው በጣም ደነግጥ ነበረ። 4000 እና ከዛ ሰው ከ4000 ሰው በላይ ከባድ አካል ጉዳት ደረሰበት ሲባል በጣም ያስደነግጣልና ሰውም አይረዳውም። ከባድ አካል ጉዳት ምንድን ነው የሚለውን ግንዛቤ የለውም። እና ከባድ አካል ጉዳት ማለት እንላለን ሁሌም ፕሮግራማችን ላይ በጭራሽ ተመልሶ ያ ሰው ከአካል ጉዳተኝነት የማይወጣበት ነው፣ የዘላለም አካል ጉዳተኝነት ነው ብለን እንገልጽላችኋለን። እና ከባድ አካል ጉዳት፣ ቀላል አካል ጉዳት፣ ሞት ሲባል አይረዱትም። ቁጥሯን እቺ ቀላል ከባድ የምትለው ብቻ ነው የሚያዩትና በተለይ ትራፊክ አደጋ በጣም ብዙ ሰውን ከአካል ጉዳት አልባነት ወደ አካል ጉዳተኝነት እያመጣ ይገኛል በዚህ ሰዓት። ዛሬ ላይ አይነ ስውራን የሚይዟት ነጭ ብትር
እንደ አውሮፓውያን አቆጣጠር በ1921 ስኮትላንዳዊው ጀምስ ብሪክስ በስራ ላይ ያለ ባጋጠመው አደጋ አይነ ስውር ይሆንና መንቀሳቀስ እንዳለበት ስላመነ በትሩን ነጭ ቀለም ቀብቶ በመንቀሳቀስ ራሱን ከሌላ አደጋ መጠበቅ መቻሉንና እስካሁን ድረስም በአለም ላይ አይነ ስውራን የነን በትር እየተጠቀሙ እንደሚገኙ መረጃዎች ይጠቁማሉ። ነጭ በትር ማለት ለአይነ ስውራን ሴፍቲ ወይንም ደህንነታቸው ማረጋገጫ በሚኖሩበት በሚንቀሳቀሱበት አካባቢ ላይ አንደኛ ደህንነታቸው፣ ሁለተኛ ማንነታቸው፣ ሶስተኛም ክብራቸውን በሚጠብቅ መልኩ የሚያገለግል መሳሪያ ሆኖ ጥቅም ላይ እንዲውል አድርገውታል። እነዚህ ሰዎች ባሉበት አካባቢ ሊደረግላቸው የሚገባውን ነገር እንዲደረግላቸው እነሱም ሊሳተፉበት የሚገቡ የሚፈልጉትን ነገር መሳተፍ እንዲችሉ ነጭ በትር ትልቅ አስተዋጽኦ አለው። እኛ ስለ ነገሩ ምንነት አውቀን የድርሻችንን መወጣት አለብን። የመንገድ ላይ የሚሰሩ የመንገድ ደህንነት ሰራተኞች፣ ለምሳሌ ፖሊስ ትራፊኮች፣ ሁላችንም በመኖርበት አካባቢ ይሄ ውቀት ካለን ለናደርግ የምንችለውን ነገር እናውቃለን እንገነዘባለን ማለት ነው። አሁን እየተሰሩ ያሉ መንገዶች ለእግረኛውና ለአሽከርካሪው በሚመችና እግረኛው ከአሽከርካሪው ጋር እየተጋፋ እንዳይሄድ እየተሰራ ይገኛል። መንገዶችን አክሰሰብል የምንለው ይሄ ተደራሽ ማድረግ፣ አሁን ዛሬ መንገዶች በሚሰሩበት ጊዜ አይነ ስውራን ነጭ በትር እየተጠቀሙ በሚሄዱበት ጊዜ ለመለየት እንዲችሉ በተለይ በእግረኛ መንገዶች ላይ እዛ ላይ ያሉትን በነጭ በትራቸው ዳሰው ማወቅ እንዲችሉ የሚደረጉ ጥረቶች አሉ። እነዚህ በርግጥ ተጠናክረውና ተስፋፍቶ መቀጠል አለባቸው። ከአይነ ስውራን ጋራም በመመካከር የሚሰሩ መሆን አለባቸው። አንዳንድ ጊዜ ያው እንደምናውቀው መንገዶቻችን ከተሰሩ በኋላ ተለያየ ምክንያት እንግዲህ ይበላሻሉ። በዚህ ጊዜ ለአይነ ስውራን ተብሎ የተሰሩ ምልክቶችም አብሮ ይበላሹና ብዙ ማገልገል ሳይሰጡ የሚቀሩባቸው ሁኔታዎች አሉ። በአጠቃላይ ግን ትኩረቶች አሉ፣ የሚሰጡ ትኩረቶች አሉ። አገሪቷ ያጸደቀችው ኢትዮጵያ ያጸደቀችው የተባበሩት መንግስታት የአካል ጉዳተኞች መብት ላይ እንደዚሁ የአክሰሲቢሊቲ ኢሹ የተደራሽነት የመንገዶች ተደራሽነት ጉዳይ ከላይነ ስውራን እንደዚሁ ተጠቀሰ አለ። መንግስት ይህንን በሚያጸድቅበትም ጊዜ ለአይነ ስውራን እንዲደረጉ የሚችሉ ነገሮችን በዛ ስምምነት አማካኝነት በማሰብ ስለሆነ እነዚህ የሚበረታቱ ናቸው። አንዳንድ አካባቢዎች ላይ ለእግረኛና ለአካል ጉዳተኛ ተብለው የተሰሩ መንገዶች ላይ የተለያዩ እንቅፋቶችና ችግሮች ያጋጥማሉ። ምቹነታቸውም ብዙ እንዳልሆነ ይነገራል። እንግዲህ አንደኛ መንገዱ በየጊዜው ይቀያየራል። በዚህ ሰሞን ደህና ተሰርቶ ያየነው መንገድ በሌላ ጊዜ ደግሞ ተበላሽቶ ይጠብቀናል። ጉድጓዶች ይከፈታሉ፣ አይከደኑም። ምናልባት ካላጋነንኩኝ በስተቀር አዲስ አበባ ያሉ መንገዶች ለአይነ ስውራን በጣም አመች ያልሆኑ መንገዶች ናቸው። አንደኛ ከመለዋወጣቸው የተነሳ በየጊዜው ዲዛይኑ እየተቀየረ የተሰራው እየፈረሰ መሄድ ከመሆኑ አንጻር ለአይነ ስውራን አመችነት፣ ምክንያቱም አይነ ስውር ማለት የያዘውን ይዞ የሚቆይ ነው። ዛሬ ያየሁት መንገድ ሌላ ጊዜም እንደሱ መልሼ ስለማላየው በአእምሮ ነው የማቆየው። መንገዱ እንደዚህ ይሆናል ብዬ ነው አስቤ የምሄደውና ማታ ፈርሶ ማታ ተበላሽቶ የማገኘው ከሆነ ለእኔ አደጋ ነው የሚሆነው። ሌላው ይሄ ቢጫ ቀለም የሚቀባው መንገድ ለእኛ አመች ባለመሆኑ ምናልባት ጠቃሚ የሚሆነው ምናልባት ወይ ጥግ፣ ምክንያቱም አይነ ስውር መንገድ ሊያውቅ የሚችለው ጥግ ይዞ ሲሄድ ነው። አለበለዚያ መሀል ለመሀል መሄድ ከሆነ የት ጋር ለመታጠፍ እንደሚችል ይቸግረዋል ማለት ነው። ምክንያቱም ዝም ብሎ መሀል ለመሀል ነው የሚሄደው፣ ምልክት የለም፣ ዝም ብሎ የትም ይሄዳል ማለት ነው። ግን እኛ የምናውቀው መንገድ መታጠፊያዎች ኑረው በአእምሯችን እነዛ መታጠፊያዎች ይዘን እዚህ ስንደርስ እንዲህ ምልክት አለ ብለን የምንታጠፍበት መንገድ ከሌለ በስተቀር ያ አስቸጋሪ ስለሆነ እንደዚህ አይነቱ ነገር የሚሰራ ከሆነ በተለይ የሚሰራው ዲዛይን የሚያወጡት አካላት
አይነ ስውራን ጋራ ምክክር ቢያደርጉ ማለት ነው። ይሄንን ዲዛይን ከመቀየሳቸው በፊት የትኛው መንገድ ነው የሚሻላችሁ? ምን እንዴት አድርገን ብንረዳችሁ ይሻላል የሚል የምክክር መድረክ ቢኖር አይነ ስውራን ቀርቶ ሌላ የሚያይሰው ማለት አይናማ ብለን ምን ጠራው ለዛም ህዝብ የሚያስቸግር ነው። በየቀኑ እየተቀያየረ ብዙዎቹ አሁን ባለፉት 10 እና 15 አመታት ጓደኞቻችን ጉድጓድ እየገቡ አደጋ እየደረሰባቸው ከህግ ማቋያ ግልጽ የሆነ ካሳ ምናም እንደዚህ ሚል ባለመኖሩ ምናልባት አንዳንድ ውጤት ተከራክረው ያገኙ ቢኖርም በበርካታው ግን ብዙዎቹ ጉድጓድ ገብተው ቆስለው አደጋ ደርሶባቸው ነው የሚቀሩትና ከህግ ማንጻር ከአጠቃላይ ደህንነት አንጻር ይሄ ከተማ በተለይ ደግሞ ለአይነ ስውራን ከሌሎቹ አካል ጉዳተኞች በተለየ የተለየ ችግር አለ ብዬ አስባለሁ። ችግሮቹ ሰፊ ናቸው፣ ሲንከባለሉ ይመጡም ናቸው እና ግን አንድ ቦታ ላይ ችግሮቹን ለመቅረፍ እርምጃ መውሰድ ካልተጀመረ እየተባባሱ ከሄዱ እንግዲህ አይነ ስውራን በነጭ በት ተጠቅመው ራሳቸውን ችለው መንቀሳቀስ ወደማይችሉበት ደረጃ ይደርሳሉ ማለት ነው። እንደምናውቀው ከተማችን ውስጥ ያሉ መንገዶች ጉድጓዶች ያሉባቸው ናቸው። ብቻ አይደሉም፣ አስፋልቶች ይቆፋፈራሉ። እንደዚህ ባለው ሁኔታ ነጭ በትርን ተጠቅሞ አካል ጉዳተኞች ራሳቸውን ችለው ሌላውን ድጋፍ ብዙም ሳይፈልጉ ለመንቀሳቀስ በጣም ይቸገራሉ። እንደውም በአይነ ስውርነት ላይ ሌላ ተጨማሪ ጉዳት የሚደርስባቸውም ጊዜም አለ። ይሄ ተከስቷል ከአሁን በፊት ከሚመለከታቸው የመንግስት አካላት ጋር ከትራፊክ ፖሊስ ጋር በቅርበት መስራት ያስፈልጋል። በነገራችን ላይ በትራፊክ ፖሊስ በኩል ጥሩ ግንዛቤ አለ። አይነ ስውራን ጋር ድጋፍ ይደረጋል። አሽከርካሪዎች በተቻለ መጠን አይነ ስውራን በሚያዩበት ጊዜ ነጭ በትርን አይተው ቅድሚያ እንዲሰጡ፣ እንዲያሳልፉ፣ አይነ ስውራን እንዲሻገሩ እንዲፈቅዱ በፖሊሶች በኩል ድጋፍ ይደረጋል። ይሄ ግን ፖሊሶቹ በግል የሚያደርጉት ነው እንጂ በፖሊሲ ላይ በደንብ ተቀርጾ ለትራፊክ ፖሊሶች በደንብ ስልጠናዎች ተሰጥተው ለአሽከርካሪዎች ማህበራት እንደዚሁ አስፈላጊው ስልጠና ተሰጥቶ በተቀናጀ መንገድ የሚሰራ ስላልሆነ የተሻለ ውጤት ማግኘት የምንችልበትን አጋጣሚ እያጣን ነው። ህግና ስርዓትን ጠብቆ የሚነዳ አሽከርካሪ በጣም ጥቂት ነው፣ በጣም ማለት ነው። ይሄ ነገር በተለይ ከአይነ ስውራን ጋር ስንመለከተው እኛ አይነ ስውራን ስንጠቀም ወይ መንገድ ላይ ስንንቀሳቀስ የምንጠቀመው ነጭ በትራችንን ነው። ነጭ በትራችን ማለት ደግሞ አይናችን። ነጭ በትራችንን አዲስ አበባ ላይ ወይም ደግሞ በመላው ኢትዮጵያ ስንንቀሳቀስ የምንጠብቃቸው የተወሰኑ ነገሮች አሉ። የመጀመሪያው መልክዓ ምድሩን ነው የምናየው። መልክዓ ምድሩ በነጭ በትር ምን ያህል ያስኬደኛል ያለውን ነገር እናያለን። መንገድ ጥሩ ሆኖ ይሰራና በጣም በአጭር ጊዜ ውስጥ ያ መንገድ ተቆፍሮ እናያለን። ለአይነ ስውራን ተብሎ የተሰሩ ቢጫ መስመር ያላቸው ምልክቶች አሉ። ይሄ ለአይነ ስውራን ብቻ አይደለም፣ በነገራችን ላይ ለነፍሰ ጡሮች፣ ለአረጋውያን፣ ዊልቸር ለሚጠቀሙ ነው። ይህንን መንገድ እንኳን መንገዱ ከተሰራ በኋላ በተለያዩ የመንግስት መስሪያ ቤቶች መጥቶ ሲፈርስ እናያለን። የነጭ በትራችን ይዘ ነው የምንንቀሳቀሰው አይን ነው። ሁለት አይነት የነጭ በትር አለ፣ ምናልባት ብዙ ሰው ካልተረዳው። የመጀመሪያው እኔ አሁን ተመልካቾች የሚያዩት እጄ ላይ የያዝኩት ሙሉ ለሙሉ ነጭ የሆነ ነጭ በትር አለ። ሁለተኛው ደግሞ ከወደታች አካባቢ ሁለት ቀይ መስመሮች ያሉት ነጭ በትር አለ። ይህ ነጭ በትር ያ ነጭ በትር የያዘው አይነ ስውር በተጨማሪ ከአይነ ስውርነቱ ተጨማሪ መስማትም የተሳነው ነው። በደንቡ መሰረት ያ ነጭ በትር የተሰራው አይነ ስውራንና መስማት የተሳናቸው በኩል ሁኔታ እንዲጠቀሙት ነው እና ሙሉ ለሙሉ አይነ ስውር የሆነ ነጭ በትር ብቻ ይይዛል። አይነ ስውርና መስማት የተሳነው ከሆነ ነጭ በትር በታች አካባቢ ሁለት ቀይ መስመሮች ያሉት ይይዛል እና ይህን ግንዛቤ ሳይ ክላክስ ያደርጉበታል። በላዩ ላይ የመደንገጥ ነገር ሊኖር ይችላል ምናልባት በሚሰማው። መስማት የማይችለው አይነ ስውር ግን ክላክስ ቢያደርጉም ቢያስጮሁም ምንም ሊሰማ አይችልም። ቀጥ ብሎ ወደ መንገዱ ነው ሊገባ የሚችለው እና ይሄ ግንዛቤ አልተወሰደበትም። በቂ የሆነ ስልጠናና ትምህርት አልተሰጠም። ከአካል ጉዳተኞች ጋር በተገናኘ መግባት ያለባቸው የትምህርት ክፍሎች ያሉ ይመስለኛል። የመንጃ ፍቃድ ትምህርት ሲሰጣቸውና ልክ መሪ ጨብጠው አስፋልት ላይ ሲወጡ ጸባያቸው የሚቀየርና ወደ አውሬነት የሚለወጡ ብዙ አሽከርካሪዎች አሉ። እነዚህ ነገሮች ካልታረሙ በስተቀር አሁንም በመንገድ ላይ
እየደረሱ ያከሉ አካል ጉዳቶችን መቀነስ አንችልም። እንደገና ደግሞ በአንድ አይነ ስውር ላይ ተጨማሪ እንደገና ተደራራቢ አካል ጉዳት መፍጠራችንም የተለመደ ነው። ምክንያቱም ብዙ የተገጩ አይነ ስውራን እናቃለን። ምን ሊያደርግለት ነው ዱላጁ ላይ የያዘው የሚለው ግንዛቤ ቢሰጥና ጠንቀቅ ብለን መንገዳችን ላይ ብንወጣ አካል ጉዳቶችን መቀነስ እንችላለን ብዬ አምናለሁ። በተለይ መንገዶቻችን ላይ የሚደረጉ እርማቶች አሉ። አንዱ ከዚህ ከርማቶቹ መካከል 6 ኪሎ የኢትዮጵያ አይነ ስውራን ብሔራዊ ማህበር አካባቢ የተወሰደ እርምጃ ቅርብ ጊዜ ተደረገ ነው። ሁለት መንገድ ነበር። ይሄ መንገድ በጣም ጠባብ ነው። መኪኖች ወደ ላይም ወርታችም ይንቀሳቀሱበት ነበር። በጣም የአይነ ስውራን ብሔራዊ ማህበር ባደረገው ጥረት እኛ ሚዲያ ላይ ያለን ሰዎች በጣም በመታገላችን አንድ መንገድ እንዲሆን አድርገናል። በአንድ አቅጣጫ ብቻ ተሽከርካሪዎች እንዲንቀሳቀሱ። አሁንም ግን እዛ መንገድ ላይ ጨምሮ ተጨማሪ ችግሮች አሉ። አንደኛ አንድ መንገድም ቢሆን አሁንም በፍጥነት እየተነዳበት ነው። የፍጥነት መገደብ ያስፈልጋል። የፓናል ውይይቱን ተከትሎ እንግዲህ ለተነሱ ጥያቄዎች መልስ ለማሰጠትና ያለውን ችግር ለመመልከት አይነ ስውራን ብሔራዊ ማህበር በር ላይ እንገኛለን። ያሉትን ችግሮች ከሚመለከታቸው ባለድርሻ አካላትና ከአይነ ስውራን እንስማ። አንደኛውና የመጀመሪያው የመንገድ አጠቃቀም ችግር ምን ነው ነው። የመንገድ አጠቃቀም ችግር ደግሞ የሚመነጨው ከአሽከርካሪና ተሽከርካሪ ጋር በቀጥታ የሚያያዝ ነው። ብዙውን ጊዜ ያው ለትራፊክ በትራፊክ ምልክቶች የተከለከሉና የተፈቀዱ አካባቢዎች ለአሽከርካሪዎች ግልጽ ሆነው ይቀመጣሉ። ነገር ግን በአንዳንድ አካባቢዎች ላይ ተከባሪነት ወይም ተፈጻሚነት ሲኖራቸው በአንዳንድ የውስጥ ለውስጥ አካባቢዎችና ብዙም የክትትል አካል በማይጎበኛቸው አካባቢዎች ላይ እነዚህ ህጎች ሲጣሱና በተደጋጋሚ ደግሞ ለሌሎች ወገኖች መሰናክል ሲሆኑ ይስተዋላል። እና እኔም እንደ አንድ የአይነ ስውር ማህበረሰብ አካልና አባል እነዚህ ችግሮች ገጥሞኛል። እዚህ የጎዳና ላይ ንግድ ደግሞ ለልጆቹ ገቢ ቢሆንም ለአንዳንድ ሰዎች ደግሞ መሰናክል ይሆናል። አልፎም ለተለያዩ የትራፊክ አደጋዎች የሚያጋልጥ ይሆናል። እኛ በድሮም እግረኛ መንገድ አይመቸንም። ነገር ግን በእግረኛ መንገድ ላይ የመሄድ ግዴታ ውስጥ በምንገባበት ጊዜ ደግሞ በጎዳና ነጋዴዎች መንገዱ ስለሚያዝ ለተጨማሪ መሰናክሎች እንዳረጋለን። ሲቀጥልም ትራፊክ ብቻ ሳይሆን የአካባቢው የጸጥታ አስከባሪዎች ወይም ደንብ አስከባሪ የሚባሉት አካላት ተቀናጅተው በቅንጅት ሊሰሩ ይገባል። ምክንያቱም ይሄ መንገድ እንዳየሽው 4 ሜትር የማይሞላ መንገድ ነው። በዚህ መንገድ ላይ እንደውም ዛሬ እናንተ ቀለል ብሎ ነው የደረሳችሁበት እንጂ በግራና በቀኝ መኪና ተሰድሮ የሚቆምበት ሁኔታ ነው ያለው። መተን ስንጋጭ እንኳን ሶሪ ለማለት ፋንታ ስድብ ነው የሚከተለን። ከዛም ባሻገር እንዳየሽው ኮንቴይነሮች አሉ፣ አስፋልት ላይ ወጥተው ነው እየሰሩ ያሉት። እቺ ፕላስቲክ ወንበሮችን ደርድረው ውጭ ላይ ስንጋጭ ከፕላስቲክ ወንበሮች ጋር ስድብ ነው የሚከተለን። ችግሩ በጣም የትየለሌ ነው፣ ሊታሰብበት የሚገባ ነው። በዚህ አካባቢ በተለይ በአይነ ስውራን ላይ የሚደርሰውን ጉዳት ለመቀነስ ምንድን ነው ትራፊክ ፖሊስ እየሰራ ያለው? እንደምትመለከቱው ዙሪያውን የቆሙ ተሽከርካሪዎች አሉ በሁለቱም አቅጣጫ። እዚህ ጋር ደግሞ የኢትዮጵያ አይነ ስውራን ብሔራዊ ዋናው መስሪያ ቤት እዚህ አለ። ከሰኞ እስከ እሁድ፣ ከእሁድ እስከ እሁድ ማለት ይቻላል፣ ቀንም ማታም የሚንቀሳቀሱበት አይነ ስውራኖች የሚንቀሳቀሱበት መስመር ነው። እንደ አራዳ ትራፊክ ቁጥጥር እዚህ ጋር ምልክቶች ተክለናል። ወደ 7 የሚጠጉ ምልክቶች ከዛ ከታች ጀምሮ እስከ የካቲት 12 መውጫ ድረስ ዝግ ምልክቶችን ተክለናል። ሆኖም ግን ምልክቱ ከተተከለ በኋላ ወጥነት ባለው መልኩ እየተከበረ አይደለም። ይህንን እኛም በአካል መተን ያየንበት ሁኔታ አለ። ከዚህ አንጻር አይነ ስውራኖች ለመንገድ ላይ ትራፊክ አደጋ ሊያጋልጥ የሚችል የመኪና አቋቋም ነው እየተመለከትኩ ያለሁት እዚህ ጋር። ይህም ብቻ ሳይሆን በቃ ምልክቱ እየተከበረ አይደለም፣ ወጥነት ባለው መልኩ ማለት ነው። ከትራፊክ ማኔጅመንት ኤጀንሲ ጋር ባለን ቁርኝት መሰረት እዚህ አካባቢ ጋር የተወሰነ ውስንነት አለ፣ ያልሰራንበታቸው ሂደቶች አሉ። ትክክል ነው ጥቆማው። ምንድነው ሊስተካከል የሚገባው? ከትራፊክ ማናጅመንት ጋር ተነጋግራችሁ በተለይ ንግድና ኢንዱስትሪ እዚህ ጋር ፍቃድ ሰጥቷቸው ነው እንግዲህ እየተመለከትን ስራ እየሰሩ ያሉትና በእነሱ በኩልም ያለውን ነገር ተነጋግሮ ከመፍታት አንጻር ከትራፊክ ፖሊስ ምን ይጠበቃል? እንግዲህ እኛ የመቆጣጠር ስልጣን ነው የተሰጠን። ማታ ማታ ላይ በጣም ሊያስፈራ በሚችል መልኩ ነው በቃ እንቅስቃሴያቸው በጣም እየተረበሹ ካሁን መኪና ገጨኝ የሚል ሰቀቀን ውስጥ እየገቡ እንደሆነ ነው የተገለጸልን። እንደ እኛ ተቋም ከሚመለከተው አካል ጋር ተነጋግረን የእግረኛ መሻገሪያ ዜብራ ባለበት ቦታ ላይ ማታ ላይ ሻይን ሊያደርግ የሚችል ቁም ቅድሚያ ለእግረኛ የሚል ምልክት ለማስተከል በእቅድ ደረጃ አንድ ላይ ተነጋግረን ወደ ስራ የምንገባበት ሂደት ላይ ነው ያለ ነው። እዚህ ጋር መንገዱ ዋን ዌይ እንዲሆን ፈቅደናል። ነገር ግን ተሽከርካሪዎች በሁለቱም አቅጣጫ እየቆሙ ነው። ይሄ በቀጣይ ለእኛ የቤት ስራ ነው የሚሆነው፣ የምንሰራው ስራ ነው። ይኸው እዚህ ጋር የምትመለከችው እንዳለ
የስራ ድል ፈጠራ ኢንተርፕራይዝ እዚህ ወረዳ 6 ነው አመቻችቶ እዚህ አንተን ያላቸው። ይሄን እንግዲህ መነጋገር ካለብን አካል ጋር መፍትሄ በአጭር ጊዜ ውስጥ ለመስጠት ጥረት እናረጋለን። ጥረት ማድረግን ብቻ ሳይሆን ይሄ መከበርና መስተካከል አለበት። እነዚህን ችግሮች እንግዲህ ለመፍታት ቃል በተገባው መሰረት የትራፊክ ፖሊስ የሚመለከታቸው ባለድርሻ አካላት የትራፊክ ማኔጅመንት ምልክትና ማመልከቻዎችን ከመትከል ባሻገር በየጊዜው ቁጥጥርና ክትትል በማድረግና ምቹ ሁኔታዎችን በመፍጠር ከባለድርሻ አካላት ጋር ተነጋግሮ መፍትሄ በማሰጠት ትልቅ ነገር ይጠበቃል እንላለን። Ah!